كأسلمنا أمست مسارتوش مكاكلاندو رمضان نو بزيه يتكبر ورطاديا بملاو عالمي ميگنيو يسلمنا من تكتايوش ورون مولو غوه كمكدادو جمرو سهاي عزق زقا يمغرب سولات عزانسكي دمت بتبالو ساعتات مكاكل كأهل كوها ميهون كاكالاي فلاغوت يميتاك أبو بات لألاه فسوم تغجينة تاچون يميار رقاقت أبات نوم سومو يمغبنا يمتت بچاساي هون ملاس كهاميتن دي كوتب تبك ممريا تدنگ غوان بيك الدوس قران لاي يبو تاجرا كتما يأمنتو تكتايوش كتابيا چنگار بنا براچو كويتام يه يتكبرو تالاكو يرمدان ور قران يور ردبت يجهان نبروش تزاقوبت يجنة بروش تكفتوبت عيالي فتاري تروفاتو چن بوستو يازنا كورات هلو يلاك كدوس ور سلمهونو تناغروان رمدان يمو مكفيرا تكالو سننسا رحمتن وي مرتن منت ايك بات ور مالتنو ወንጀላችንን የምናራግፍበት ወር ማለት ነው ብዙ ተክባራቶች ይተበቅብናል ከዚህ ላይ አልፎ ተርፎ ሙስሊም እርስ በርስ የሚተባበርበት እርስ በርስ የሚደጋገፍበት አንዱ ለአንዱ አለኝታ የሚሆንበት እና ረመዳን ክብር ነው በራ የተከበረ ወር ነው ከወራቶች ሁሉ የላቀ ወር ነው ጥሩ ስራዎች የሚባዙበት ነው ይባላል ሶላቶች ፈርድ ሶላቶች በሰባ እንዳልከው የሰደቃ በመታደርገበት ጊዜ ተባስቶ ነው የሚመጣል ይባላል እንደተማር ነው ብዙ መልካም የሆኑ ነገሮችን ይዞ የሚመጣ ወር እንደሆነ ቁርአን የወረደበት ወር እንደሆነ በዛው ደግሞ ስንኖር ደግሞ በጣም እንደሰተበት በረመዳን ወር ህዝብ ሙስሊሙ በጾም በሶላትና በዚክር ፈጣሪን የሚያስደስቱ መልካም ምግባሮች የሚጎሉበት የመስጠትና የልግስና ወር ሆኖ አልፏል እናም እነዚህ የመረዳዳትና የአብሮነት ሴቶች በሌሎች ጊዜያትም ተጠናክረው ሊቀጥሉ ይገባል ያሉት የቡታጅራ ከተማ አስተዳደር ከንቲባ አቶ አብዱ አህመድ ናቸው። በአሩን በማስመልከትም ለመላው የእስልምና እምነት ተከታዮች የመልካም ምኞት መልእክታቸውን አስተላልፈዋል። አጠቃላይ ለከተማችን ለሀገራችን አጠቃላይ ለመላው የዓለም ለሙስሊም እምነት ተከታዮች በሙሉ ለኢድ አልፈጥር በዓል እንኳን በሰላም አደረሳችሁ እንኳን አደረሰን በዓሉ የሰላም የፍቅር የደስታ የበዓል የአብሮነት በዓል እንዲሆንላችሁ እመኛለሁ። ይሄንኑ በዓል ስናከብር አጠቃላይ ምስኪኖችን አቅመ ደካሞችን አረጋውያን ያቀብ ችግር ያለባቸው ወገኖቻችን ጎረቤቶቻችንን ጭምር አቀፈን በጋራ ሰብሰብ ብለን እናከብርበት ደስታችንን ጋራ እናደርግበት በጋራ በዓሉን በጋራ እናከብርበት ኢድ በዓል እንዲሆንልን በዚህ አጋጣሚ ምኞቴን ይገልጻሉ።